የታምራት ቤተክርስቲያን كبر لي يسوس يو ولا تشنم بكرة تشنم نكومنا زاريك زابير لنانتنا بني زمن داويج
እግዚአብሔር በመንፈሴ ውስጥ ያስቀመጠው ትላንት ማታ ነው። ይሄን እግዚአብሔርን ቃል እግዚአብሔር በመንፈሴ ውስጥ የተናገረው ምናልባት ይሄን እግዚአብሔርን ቃል በብዙ አይነት በብዙ ቦታ በብዙ መልክ ተሰብካችሁ ሊሆን ይችላል። ዛሬ ግን የሰብከቴ ርስ እግዚአብሔር ጣልቃ ይገባል። አሜን አሜን አሜን። ጎናቻለውን ሰው ሰምታለ ወይ ምን የተባለው እንደዚህ ነው። እግዚአብሔር የሚባል አምላክ ማንንም ሳይፈራ የትኛውንም ቢሮ ሳይንኳኳ መንፈስ የሆነው ጌታ ባንቺ ጉዳይ ባንተ ጉዳይ ሰኞ በሚባልበት በዚህ ቀን ላይ ጣልቃ ይገባልሃል። አጨብጨበና ወላዳው ሃሌሉያ። እግዚአብሔር ነው ዛሬ ጣልቃ ይገባል። የሰው ደጅ ጠንተ ሰለቸክ አማኑኤል ጣልቃ ይገባል። አሜን። ጮካርከ እግዚአብሔር ጣልቃ ይገባልኛል በለኝ። ጮካርከ ነገረኝ በጌታ በየትኛውም በሆስፒታል ቀጠሮ ጉዳይክ ላይ በፍርድ ቤት ጉዳይክ ላይ ከሰዎች ጋር በምትገናኝበት ጉዳይክ ላይ እኔ እኮ ማውራት አልችልም ባልክበት ጉዳይ ላይ እኔ ገንዘብ የለኝም ባልክበት ጉዳይ ላይ እኔ ሰው የለኝም ባልክበት ጉዳይ ላይ መለኮት ዛሬ ጣልቃ ይገባል። እግዚአብሔር ጀግናው ጣልቃ ይገባል። ይሆባ ጀራ ጣልቃ ይገባል። ጮካርከና እግዚአብሔር ጣልቃ ይገባል ይላል በለሽ። ሃሌሉያ። እግዚአብሔር የሚባል አምላክ ማታ ጸልየ ከተኛው በኋላ ለጊዮን ዛሬ ጣልቃ ይገባላታል። ጮካርካ በበላይ የኢትዮጵያ አደባባዮች ስሙ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ጮካርከና ይገባል ይላል በለኝ በጌታ። አዎ ማራሻታያ ሳያንኳኳ ነው የሚገባው አታ ራሳካቡር ተብራሻታያ እሱ አምላክ ዛሬ ይገባል። የማንንም ፍቃድ ሳይጠይቅ ነው የሚገባል። አንተ ብቻ ጥራው እንጂ ይመጣልሃል። አንቺ ብቻ ጥሪው እንጂ ይመጣልሻል። አንቺ ብቻ በርሽንና ልብሽን ክፈሽ እንጂ አማኑኤል ዛሬ ያስገርምሻል። ይሄ ቀን የመከረም ቀን ነው። ይሄ ቀን የመደነቅ ቀንሽ ነው። ይሄ ቀን የእልልታ ቀን ነው። ይሄ ቀን የሐሴት ቀን ነው። ለምን መለኮት ጣልቃ ይገባል። እግዚአብሔር የሚባል አምላክ ይመጣልሻል። ጮካርግና አሜን በለኝ በጌታ። እግዚአብሔር ማታ እንዲህ ብሎኛል ጣልቃ ገባል። አሜን ሃሌሉያ። ማንም ከዚህ በኋላ ባንተ ጉዳይ አይቀድምብህ። እግዚአብሔር ይቀድምልሻል። ሃሌሉያ ሃሌሉያ። ሲገባና ጃለም ሰው እግዚአብሔር ጣልቃ ይገባል ይላል። እውነታችሁ ነው? እውነታችሁ ነው? አምናችሁ ነው ያወራችሁት? ያወራችሁ ይፈጸም። እውነት አምና ነው ያወራው? እውነት ግራ ገብቶ የመጣበት ጉዳይ አለ? እውነት ወደ ሰዎች የምትሄድበት ጉዳይ አለ? እውነት ከቢሮ ወደ ቢሮ የምትንከራተትበት ጉዳይ አለ? መለኮት ዛሬ ጣልቃ ይገባል። ዛሬ የብዙዎቻችሁ ማተም ይመታል። ወይኔ አሜን በላ። ደግሞ ደስ ሲል ስራዬ አሜን ነው ወይ? በዚህ እኮ ነው ሙሴን እንደዚህ አለ፣ ሂድልኝና ለፈርዖን ተናገር። ለማ አውራለት ሂድና አለው። ሙሴን እኮ ነው እግዚአብሔር እዚህ ባል ህዝቤ ያመልከኝ ዘንድ ብራሳ ካፑር ደብራሻ ታያ ያመልከኝ ዘንድ መበል እምቢ ብትል ግን ዛሬ እንዳታመልክ ሁኔታን እያሳየ በሚያስለቅሰው ላይ የእግዚአብሔር ጣት ይወርቅበታል። ከጋ አሜን በላይ በጌታ ስራዬን ስራዋ ኮምፒውተር እንዲህ ተቀጠቀ አይደለም። ለካ እጇም እየመጣ ሟርተኛውን እየቀጠቀጠች ወይኔ የገባው ቃለ ያጨብጭብ ለጌታ ክብር። ዛሬ ላይ የተዋለ መንፈስ መጥቷል። አምላኬ በመለኮት ጣልቃ ይገባል። አምላኬ ጣልቃ ይገባልሻል። አባቴ አሁን የምትሰማኝ ጌታ፣ ሁልጊዜም የምትሰማኝ ጌታ፣ ተመ
የምትል ጌታ አሜን የሞተን በህይወት ኑር የምትል ጌታ አሜን የወደቀ ይነሳና ይራመድ የምትል ጌታ አሜን የታሰረ ይፈታና ይስለል የምትል ጌታ ይሄ አድራጎት ዛሬ በስመ መካከል ይገለጥ አሜን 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 አለማመናችን ሳይከለክል አለመቀደሳችንም ሳይከለክል በኪዳን የምትሰራ ጌታ እኛ ከሁለትና ከሶስት በላይ ነን በዚህ ቤት አሁን የክብር ደመና ይምጣ አሜን ጮከርጋችሁ አሜን በሉኝ በጌታ ሕያው የሆነ የክብር ደመና ይምጣ በሽታን የሚመታ የክብር ደመና ይምጣ አጋንንቶችን እንደ ቅጠል የሚያራግፍ የክብር ደመና ይምጣ በስምህ ውስጥ ያለው ኃይል ዛሬ ይገለጥ እቃምጣን ቃልን ስንሰማ ቃልህን በምትናገርበት ጊዜ የሞተ በህይወት ይኑር ቃልህን በምትናገርበት ጊዜ የህዝብ ነገር በየትም አቅጣጫ ቢኖር ቃልህ ያው ነውና ቃልህ የሚሰራ ነውና በዚህ በሚሰራው ቃልህ ጉልበት ትንሣኤ ያገኝ አሜን አንተ ዝም ብለህ አሜን በለኝ አሜን ትንሣኤ ያገኝ አሜን ትንሣኤ ያገኝ አሜን በኢየሱስም ትንሣኤ ያገኝ አሜን ዶክተሮች ከዚህ በኋላ በህይወት አይኖርም የተባለ ነገር በህይወት ይኖር አሜን ሰዎች ያንቺ ነገር በቃ ለውርደት ሆኗል ያሉት ነገር ወደ ክብር ይቀየር አሜን ሰዎች ከዚህ በኋላ ያንቺ ነገር አይፈጸምም ያሉት ነገር ወደ ፍጻሜ ይቀየር እንዲያው በከንቱ ትደክም ያለሽ ያሉት ነገር በህያውነት እንደገና ይቆም አምላክ እግዚአብሔር ዛሬ በድንቅ አድራጎት በሲና የትኛውም ባባዊ አስተሳሰብ ይመታ መንፈሳዊውን ዓለም የሚቃወም ዘንዶ ይወጋ የትኛውም አጋንንታዊ ሥራ ይርገፍ ዛሬ ማታ የቀባይ በፊታችሁ ያቆመኝ በማለዳ ምሕረቱን የለገሰልኝ ልዑሌ ምስክር ነው ጠላት የጠነሰሰው ጥንስስ ባንተ ዘመን ላይ ሳይፈጸም እየጠነሰሰ እያየ አንተ ጋር ሲመጣ ይደፋበታል አንቺ ጋር ሲመጣ ይገለበጥበታል ወይኔ አሜን በላይ በጌታ ስሙ ያን ነገር ሲሰራ ሲመትት ሲደግም ደብተራውን ሲያደርግ ሲቆጥር መጽሐፉን ሲገልጥ እግዚአብሔር ዝም ብሎ ያይና አንቺ ጋር ሲመጣ ግን ከልካ ያቆምበታል ወይኔ ሰው ካለ አሜን ይበለኝ ዛሬ ከልካ ይገባበታል እንዳትነካት ዋ ይባላል እንዳትነካ ዋ ይባላል ጮካርግና እግዚአብሔር በለኛ ዛሬ በለኝ ሲ ጠላቴን ያሳፍረዋል ትገብና ያሳፍረዋል የሰዎችን ምክር በለኛ በህይወቴ ላይ ፈጽም ከንቱ ያደርገዋል አጫምኛለን ወሰረው እልልታ ጭብጨባ ለእግዚአብሔር ክብር ሰጥተን እንቀመጥ አሜን ነው ወይ አሜን ክብር አለ ክብር አለ ብሎኛል በነብይ ተነግሮኛል ተሳክቶልኝ ዛሬ ይልንታ ይሰበራል አሁን እግዚአብሔር ዛሬ ምን እንደሚያረጋ ነው የማከለክለው በፊታቸው ቆመን ጌታ ምስክር ፐርሰናል ላልተነብ ይችላል ለሁላችሁ ግን መልእክት አለኝ ለሁሉ ዛሬ ጣልቃ ይገባል አሜን ጌታ ያልከው ጌታ ጣልቃ ይገባል አሜን በጾም ጸሎት ባሻበት ጉዳይ ጣልቃ ይገባል አሜን ለሰው አንተ አሜን በለኛ አሜን እሺ አንድ ነገር ንገራችሁ ስቴዲየም የሚሄድ ሰው ሁለት ክለብ ሊያደንቅ ወይ ቡና ነው ወይ ጎርጊስ ወይ እግዚአብሔር ኮንክ እግዚአብሔርን አድንቅ ወይ የዛኛው ኮንክ ዘጥ በል ጮስኪ ይወጣል አጨብጭብ ነው ባጭባጭ አይደረግም አንተ በደንብ አርጋጭ እዚህ ቤት እግዚአብሔር እየመራ ነው ሟርተኛ እየተቀጠቀጠ ነው እዚህ ቤት እግዚአብሔር እየመራ ነው በሽታ እየተመታ ነው እግዚአብሔር እየመራ ነው አጋንንት እየተዋረደ ነው ጮቀርጋም ስለዚህ ይሄ ቤት እግዚአብሔር የሚሰራበብን እኔ ማምነው በእናንተ ፊት ሲያቆመኝ ጌታ እንደሚሰራ ምኝ አሜን ነው አሜን እቆና ጃሎ እግዚአብሔር እኮ ይሰማል ለአንተ ጆሮ ይሰጠ ድብን አድርጎ ይሰማል ለአንተ አይን ይሰጠ ድብን አድርጎ ያያል ለአንተ አፍ ይሰጠ ድብን አድርጎ ያወራ አጨብጭ እግዚአብሔር ዛሬ አሜን ምን ይገባል ያገባኛል
ብሎ ይገለጥ አትነካም ብሎ ጣልቃይ አሜን እዚህ ጎጎና ጆኖዞ ነክነካርኩትና የኔ እግዚአብሔር ባል ጀግና ስለሆነ በየትኛውም ዘመን የሚሰራ ያው አምላክ ስለሆነ ዛሬ በሕይወቴ ላይ በትዳሬ ላይ በስራዬ ላይ በዘመኔ ላይ ጣልቃ ይገባልኛል ማጫውጫውላው ምናልባት ትላንትና ወር በሚባለበት ቀን ሰዋት ቀድማ አስለቀሰው ከሆነ ያወጣቸውና ራሱ ይገባል አሜን የሰለቸው የተጸየፍክበት ያለቀስክበት ይነሳና እግዚአብሔር ይገባበታል እግዚአብሔር ጣልቃ ሲገባ የሚሆኑ ነገሮችንም ነግራቸዋል ሁላችንም የምናቀው እግዚአብሔር ቃል ነው ማነብላችሁ አዋርያ ሥራ ምዕራፍ 12 ቁጥር 11 አንዷን ቁጥር ብቻ ነው ማነበው ማታ ነው ጌታ ተከታካረገኝና እንደዚህ አለ አንተ ተከታካርኩ ጀርባይ መታመታርኩ ጸልየን ተኝተን ይውቃሽ ቆይዋል ኖርኩና እኔ ጌታ ሲናገረኝ አንበሳኝ አመስሙ ከበሪው አሜን ዛሬ የምስራች ድምጽ አለኝ አባቴ ባንተ ጉዳይ ጣልቃ ይገባል አምላኬ ባንቺ ጉዳይ ጣልቃ ይገባል ወጀም ይቀራ መንካላ አይነ ጨፍየ በተራፒዮ ተብል ከተበ በእውነት አንተ ወኝ ነህ ይሄን አመን ብለህ ተቀበለኝ ለውል ዛሬ ይገባል አሜን አንዳንድ ጊዜ የእግዚአብሔር ቃል በሚነገርበት ጊዜ ወደ ሽሎ ወደ በርበሬ ወደ ጓዳ አሩጦ እንጻልይ ሲባል ትንቢት የሚያስፈልግ መንፈስ የተወጋይ አሜን የእግዚአብሔር ቃል የተሞሉ ይላል እኮ ተነቀነቁ ይልና ጸንተው ነው የቆሙት ይላል ቃሉ ግን የሌላቸው ሲነቀነቁ በቀላሉ ወደቁ ይላል ይሄ ፋይል ካንተ ዘመን ላይ ይሰበር አሜን ስንክችም አትላንታ መከራ ቢነቀንቅ ሟርተኛ ቢነቀንቅ ሰዎች መቶ ቻሪ ያርጉ ይፈጥ ኖ እንዴ ተብሎ ተጽፏልና አምላኬ ቀን ያመጣልኛል ቃል አለኛል ሞትም ባይሆን አረ ይግባብ አረ ያገኝሽ አረ ይውረስሽ ቃል ከሌለህ እኮ ሆስፒታል ሄደክ ማለት ያን ሆነ መረጃ ሰይጣን በጆሮ ሲያውጅል ምን እንደናገረ ቃል ግን ሰይፍ ስለሆነ አይፈንብኝም ስለዚህ ቆርጣዋል አሜን ሰው አለ ዛሬ አሜን በጌታ ከነገ ከፍ ወሩስ በኢየሱስ መንፈስ ይውደቀባችሁ የሕያው እግዚአብሔር መንፈስ ሆይ ያውጣችሁ አሜን ሃሌሉያ ስለዚህ ጊዜ ሰው እግዚአብሔር ቃል ካላወቀ እግዚአብሔር የሚለው ነገር በደንብ አድርጎ በትንቢት መንፈስ የትም አትሄድም የትም አምላኬ ምስክር የትም አትሄድም ብሎ ነበር በሚል መንፈስ ቆጭ ትላለህ ቃሉን ግን ስትይስ ላለክ ነገር ምላሽ ትሰጣለህ አሜን ሰው ካለ በደንብ አሜን ይበል አሜን ትንቢትን ተቃውም ያለ ትርጉም ሰጪውን ወግቼዋለሁ አሜን በራሪ ሆነ ባባንከ ተቆረጫለሁ አሜን ዞር በል ከጆሮ ይበል እስቲ ዞር በል ሹኩ እንዳይል እኮ ነው አሜን ዘግቼዋለሁ አሜን ስለዚህ የእግዚአብሔር ቃል ብለን ባርጋቸው ስትሞሉ ሆስፒታል ሄዳችሁ የማገለግለው ጌታ ምስክር ፍርዱ ቢጣመምባችሁ እውነተኛ ፍራጅ እንዳለ እንኳን መተናገሩት ቃል በእናንተ ሲኖር አሜን መጽናናት የሚባለው ነገር አጥንታችሁ ውስጥ የሚገባው ቃል ሲኖራችሁ አሜን ሃሌሉያ ሶዳ መልክ ደንም ስለዚህ አትተኛ በሉት እኔ የሚተኛ ሰው በሉሴ ባጠገቤ እንዲቀመጥ አልፈልግም የነቃ ሰው ለቃሉ ምላሽ የሚሰጥ ቃሉን አፈፋርኮ የሚቀበል ጀግና ሰው ነው የምፈልገው ያም ሰው በለኛ እኔ ነኝ ዛሬ መንፈሱ በለኛ በላዬ ላይ ይወርቀበኛል ይወርቀበኛል አጨብጭበና ወሰደ ስለዚህ ዛሬ እግዚአብሔር ጣልቃ ይገባልሻል እግዚአብሔር ጣልቃ ይገባልሃል ጮካር ግና ይገባልኛል በለይ ሐዋርያ ሥራ ምዕራፍ 12 ቁጥር 11 አንድ ቁጥር ብቻ አንብበው ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠባበቁ ከነበሩ ሁሉ እንዳዳነ አሁን በእውነት ምን አደረኩኝ አወቅኩ አለ ጌታ ጌታ በለይ ሲል ጌታ ምኑን ልኮ እዚህ ቦታ ላይ የእግዚአብሔርን ጣልቃ ገብነት ነው የሚያወራው
ያ የእግዚአብሔር ሰው ከመውረቱ በፊት ሆነልኝ ብሎ ከመናገሩ በፊት አብሮት ያገለግል የነበረ አብሮት የተጠራ አብሮት ለእግዚአብሔር ምሽን የተለየ ሰው ወንድሙ እንደተሰየፈ የእግዚአብሔር ቃል ይናገራል። መከራ ያጠናባቸው ዘንድ ነው። ቁጥር 1 ላይ ባንዳንዶች ላይ እጁን ጫነባቸው ይላል። ምን ያጠናባቸው? መከራ። በታምር አልሰማውክ? መከራ። መከራ ማለት በቆ መከራ። ምንድን ነው መከራ? በቆ መከራ። መከራ አንተ ቤት ሲመጣ መከራ አንቺ ቤት ሲመጣ የምስጋና ፕሮግራም አታደርጊ። ትላንትና የምትለብሽውን ልብስ አትለብሽ። ትላንትና ከሰዎች ጋር የምታደርገው ንብረት አታደርግም። ትላንትና የነበረ መንፈስ አይኖርህም። ትላንትና በነፃነት የምትገባ ከሆነ በነፃነት የምትወጣ ከሆነ አሁን ግን የሰቀቀን ነው የምትገባው የምትወጣው። ለምን? መከራ መጥቶና መከራ ባንተ ዘመን መከራ ባንቺ ዘመን ልጅን እጁ የሚዘረጋ እጁ በኢየሱስ ስም ዛሬ ይሰበር። አሜን። አሜን በለ። አሜን። ሲሰብርልህም አሜን በለ በጌታ። አሜን። ሊባርካቸው አይደለም እጅ የዘረጋው ወይም የሰራውን ስራ ሊያስረክባቸው አይደለም እጅ የዘረጋው ደሞዝ ሊከፍላቸው አይደለም እጅ የዘረጋው በረከት ሊሰጣቸው አይደለም እጅ የዘረጋው መከራ ያጸናባቸው ዘንድ። በጣም የሚገርመኝ ነገር ደግሞ የመከራው ጽናት ምንጩ ይድረቅ። ማለት መከራ ምን ይልባቸው ዘንድ ማጽናት ምን ማለት ነው? እዛው ማበቃ እዛው ማተም ማለት አረ እጁ ይመታ። አሜን። አንተ የረከምኩል ነው። አሜን በለ። አሜን። ይህ እንድታለቅስ አንገት እንድትደፋ በነፃነት እንኖር ዘንድ ክርስቶስ ነፃ ወጣን የተባለው ቃል ታንተ ላይ እንዳይፈጸም ግራ የሚያጋባ እጅ ሁሉ ዛሬ ይቆረጥ። አሜን። ታንተ መንደር ላይ ይከልከል። አሜን። ጨምርና አሜን። ከልጆች ዘንድ ይከልከል። ከኑሮክ ላይ ይከልከል። ከትዳር ላይ ይከልከል። ከስራክ አንተ ጮከር አሜን በለኝ። አሜን። ያጸና ዘንድ ከባድ ወርድ እኮ ነው አንተ። አሜን። ወይ ዛሬ አድርጌ ዛሬ ሽራ ያጸና ዘንድ። አሜን። አሜን። አይባልም። አሜን። አይባልም። ምን ያጸና ዘንድ ዛሬ ሽራዋል። አሜን። በመከራ ጽናት ፈንታ አምላኬ ዛሬ ጣልቃ ስለሚገባልህ በበሽታ ጽናት ፈንታ በጉስቁልና ጽናት ፈንታ አባቴ ዛሬ ጣልቃ ስለሚገባልህ በቤቱ እልልታና ጭብጨባ ጩኸት ይሰማል። የምስጋና ድምፅ ይሰማል። አይሰክሰው መከራ ጊዜ ሲስቅም የውሸት ሳቅ ሲስቅም ጌታ ምስክር ትናንትና ስቆ ማይበርድ ስቃ ማትቀንስ የመከራ ጊዜ ሳቋ ሁሉ የውሸት ነው። ሰው ሼክ አድርግ ውስጥ ጌታ ምስክር በደንብ አድርጉ። ከእናንተ ጋር ትናንትና በደህንነት በጣም ይጫወት ይስቅ የሆነ የሆነ ነገር ያደርግ የነበረ ሰው ሳቅ ብሎ ሳቅ ካለ የሆነ ነገር ቤቱ ገብቷል። ሰው አለ ከኔ ጋር ዛሬ እውነተኛ ሳቅ ነው ስቀ የምትወጣው። አሜን። መለኮታ ወይኔ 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 ዛሬ አይደለም ሳቅህ ንግግር መልክህ አገባብህ አወጣጥህ የማገለግለው ጌታ ምስክር እግዚአብሔር ሰፈር ላይ ያከብድሃል። እግዚአብሔር መንደር ላይ ያከብድሃል። እግዚአብሔር ኑሮክ ላይ ያከብድሃል። ለምን ብትል አምላኬ ጣልቃ ይገባልሃል። ጮካር ግና አሜን። ይሄ ቀን በሉኝ ሲ የመክበቴ ቀን ነው። ሟርተኛውንና ደጋሚውን በሚያስደነግጥ ክብር አምላኬ ዛሬ ያገኘኛል። አጨብጨበና ወሰና መከራ ያጸናባቸው ዘንድ እንዴት ነበር መሰለ መከራ አንተ
ከሰውነት ተራ ነው ሰው የሚያወጣው መከራ ፎ ሞገሳም የሆነው ሰው ሞገስ አልባ ነው የሚያረጋ ምን መከራ ምን መከራ ሁሉ ስራው ላይ ምን ዛሬ ከቤት ይመጣ አሜን በር ራሱ ሲከፍት መከራ የገባበት ሰው ቀስ አርጎ በሰቀቀ ነው የሚከፍተው ገርበባርኮ ነው በተለይ ተከራዮች ሆናችሁ በጣም ብዙ ተከራዮች ያለበት ግቢ ውስጥ ያላችሁ ሰዎች እሺ እናንተ ቤት የሆነ ነገር ይምጣ ያኔ በርከድ አርጋችሁ መዝሙርን በደንብ መትከፍቶ አሁን ቀነሳችሁ አትሞስፌሩ ራሱ አይመችም አባቴ እሱን አትሞስፌር ዛሬ ከቤት ይመጣው አሜን ስሚት ያለኝ ማሜን በለኝ አሜን ዛሬ እግዚአብሔር ታልቃ ገባለ ብሎኛል አሜን ጌታን ቆመን በርከድ አርኮ ይሄ በር ከሆነ እዚህ ጋር እንትኑ ካለ ማለት ሲከፍት ራሱ እንዴት ነው የሚከፍተው? ግርብት አርጎ ከፍቶ መዝሙሩ ጮክ አርጎ ሚለቅ ሰውዬ እስቲ መከራ ቤቱ ይግባ በሩ ራሱ ግርብብ ብላ ድንጋይ ተቀመጠ እዚህ ሰው አለ ወይ ሳይባል ሰው እንዳለ የሚያወራ ቤት በጥያቄ ነው መገቡበት ሰው አለ ወይ አለ እኮ ውስጥ እንደተደበቂ እንደተደበቅ አንገተን እንድትደፋ አንገተችን እንድትደፊ ግራ እንድትጋቢ ግራ እንድትጋፋ ፓንተ ሰበላይ ሰይጣን የዘረጋውጭ ሰዎች የዘረጉትጭ የትኛውም አዋጅ ዛሬ ጣልቃ ከሚገባው ጌታ ይፈርስልሃል ይፈርስልሻል ጮቃር ግና አሜን ጨምሮ ሚል ቃላለ ደግሞ ወረድ ብለሽ ጨምሮ ማንን ያዘ በጥሮስን ያዘ አብራውት እኮ ትላንት ያገለግል የነበረው ሰው ምን አርጎታል? ገሎታል። ጨምሮ እዚህ ጨምሮ የምትባል አማርኛ ራሱ ደስ አት ሁናት ሸት ጤፍ ጨምሮ ሲባል እንደነነነ የሚል ሰው የለም። ነገረኝ በጌታ እንትን ጨምሮ ሲባል አረ ሰዎች እግዚአብሔርን አክብሩልኝ እንትን ጨምሮብኛል አትሏት። እዚህ ጨምሮ የምትባለው ነገር በእውነት መልክ ነው ምናያት በመልካም ነው እናያታለን በክፉም እናያታለን ስለዚህ አሁን እዚህ ቦታ የተጣፈው በክፉ ነው ጨምሮ ሊያስለቅስ ጨምሮ ግራ ሊያገባ ጨምሮ በቤተክርስቲያን ሀዘን ሊያመጣ ጨምሮ በዘር ማንዘር ላይ ሀዘን ሊያመጣ ጨምሮ በትዳር ላይ ሀዘን ሊያመጣ ጨምሮ ጤናክ ላይ ሀዘን ሊያመጣ የመጣ መንፈስ ሁሉ ዛሬ ይገለበጣል ጮከር ግን ይገለበጣል ይገለበጣል እንደ አማኝ ሰራዊት አውራይ ሲ ይገለበጣል እንደ እግዚአብሔር ያመነ ሰው አውራይ ሲ ይገለበጣል ሰው እንደ አይናል እና ትላንትናው ትላንት እንዳደረገ ትላንት እንደሰራ ጀግና ስራውን ሊሰራ ባሰበበት በዚያች ለሊት ዛሬ በለሊታችሁ እግዚአብሔር ጣልቃ ይገባል አሜን ያድናል ኢየሱስ አሜን አምላክ እንዲነሳ አሜን ይሄ ጣልቃ ገብቶ የሞትን አዋጅ የሚገለብጥ አምላክ አሜን ሊያዋርድሽ ሊያዋርድ የመጣው ጠላት አዋርዶ አሜን እንዳልነበረ ድባቅ መጥቶ ዛሬ ከቤት እግዚአብሔር ይሸኘዋል አሜን ወይኔ ሰው ካለ በደባ ቤት ይበላል አምላክ ነውና አሁን እየሰራ ሳይለወጥ እየለወጠ አምላክ አላችሁ አምላክ እግዚአብሔር ነው እንዳትፈራ ዛሬ ጣልቃ ይገባልሻ ጮከር ግን አባ እዛሬም እየሰራ አሁን እንኳን እንዲህ እየሰራው ያወራው ያለ ያው ከታፊት ነው ቆምኩት ሊፋታ ሊፈርስ ያለ ቤት ሁሉ እንደገና ሲቆማ ያለ ጮከር ጋር አመበረ በጌታ ዛሬ ጣልቃ ይገባል በልጅ ጉዳይ ጣልቃ ይገባል በጤና ጣልቃ ይገባል ፋይናንስ ወይ ፋይናንሻል ጣልቃ ይገባል እዚህ ቤት የመጣ ነው ሁላችንም እንደ የትምህርት ደረጃችን እንደ ያኗኗራችን እንደ የሰፈራችን እንደ የቀለማችን
بتلاقي بوت أنا ليه يعني؟ عند يد إياك أو تشو بمنو؟ أب لكن تناكر يعني زاري أكاي كمان لا تشو. كذي لنا ملك تاني يوم توكار كي يبقى بادي يعني بادي. أملاك نوت زاري ميسرة ساي نوت يا نوت. أمين أول. أمين. من يميل أملاك يلنا؟ من يميل أملاك يلنا؟ يكاتك ستدو ريفر ويدت القرآن بسا لمن؟ ما زرها سلم ويجب سوال نزل أملاكي أملاك نونا أهون يسرى أجب جب لك أنت أملاك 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 أجب جب لك شاهد لوت هيا لوت كل بيهنورا بنا أبرام زمن ينورا بنا يشام زمن ينورا بنا يعقوب زارة بنا زمن ينورا آمين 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 سلسلة زارة زابر مني لا أرى بيا سوسة كتشكرون يا يا ثور آمين أنا نحن ألقوا يقبر شبا بين يا تقول لبس قدابسو غوان ألقوا يا تشي قا مثلوان نعكر يا زوم سوية ለደታ ጋር ያሰበ ፍርድ ቤት ወጋየን ታርክ አይገባ ሰበርኩል አሜን ወይም ደሞ አይት የሆነ ነገር ሰፈሩስ ወይ በጣን ወይ የሆነ ትርክ ምርኪ መንፈስ እሱን ታርክ አይ ሰበርኩል አሜን ከዚያ በላይ ነው አምላክ አሜን የሞታ ቢኖር ያስነሳልሃል ወይ ነው አሜን በና አሜን ወና ጃነሰው አትደከው እግዚአብሔርን መልዕክት አንተ ከሳልከው ይልቅ ከደረሰበ ይልቅ የሚመጣል ጌታ እሱ ጀግና ጌታ ዛሬ በለኛ ከየትኛውም ነገር ያስመልጣል አማኑኤል በዚህ ቤት አለ አጨብጭበና ለአማኑኤል ክብር ስጠን ስለተነሳ ውለታ እንዴት ይነሳ መግያቱን ከኔ መሆኔ ስላለ ጌታ ከጎኔ ዘምሯል አንዳንዶቻችሁ ቁጭ ያላችሁ አለ ወዳጅ አሜሪካ ብለከኮ ወጫት ለላነ እኔ ደሞ ዛሬ ሰምረል አለ ጌታ ዛሬ ሳልከው ሰሉሉ ጠለዋል አሜን አምላክ ያለው ሰው አለ ወይ አሜን የመጣው አምላክ ነው ታዲያ ከጎን ማን አለ ጮካ ከነ ገረኛ እርክጠኛ ሆነ ከሰመር ከጎን አምላክ እንዳለ ካወራ አትጠራጠር ዛሬ በሽታውን ይመታዋል ከጎን አምላክ እንዳለ ካመን ዛሬ ጣርቃ ይገባል አሜን አለ እግዚአብሔር ካንቺ ጋር አማኑኤል አለ ወይ ዛሬ ማታ ይታያል አሁን ከዚህ ሰዓት በስልክ ትሰሚያለሽ እግዚአብሔር ጣርቃ ይገባል እግዚአብሔር ጣርቃ ይገባል አማኑኤል ጣርቃ ይገባል አባይ ግን ይገባል ያበረኛ ወጃው ይላል እግዚአብሔር ቃል ሲናገር ጨምሮ ከያዘው በኋላ በቤተ ክርስቲያን የሚቃል ስለ ጴጥሮስ ጥብቅጸኝት እንዳይደገም የሚጸኑት አሜን በለ እንዳይባል አልሰማውከ እንዳያከኘው አሜን እንዳይሆነበት አሜን ምን ብለን የመጣው አይሆነበት በፕለሽ ላይ በጣጅ ዋይ ሆነ ፕሽ ለምን ሲባል እግዚአብሔር የሚሰማ አምላክ አለ እግዚአብሔር ጣልቃ የሚገባ አለ ወቃር ግና አመን ያቆብ ቁጥር 5 ላይ ስለ ጴጥሮስ ያቆብ ተገልሏል እግዚአብሔር ጸሎት ይሰማ አሜን ጌታም ስክሬ መንገለ የርክ የጸለይከውን ጸሎቱ ዛሬ ጣልቃ ገብቶ ይሰማ አሜን ያና ወርሳሽን አንስተሽ እስቲከውን ደግሞ ይሄድ እንደው ለሚያጥሩት ዘር ምን ይለኙን ያልከፈልኝ ወይኔ ሰዋል ነው ይዛት አሜን እግዚአብሔር መንፈስ ይያወራይ ነው አመን በረከታ ይስራይ ደግሞ ጅን ነቅነጋ እስቲ ደግሞ ሊድ ብለ በመጣበት ጉዳይ አልቀየባት አሜን ዛሬ ምን አውታችሁ እንደመጣችሁ አላውቅ አባቴ ግን እንዲህ ብሎኛል ማታ በህዝቤቱ ታይዳለኝ ጣርቃ እገባለሁ አለኝ አላውቅም ምን የጌታ ምስክር እኮ ነው ምንላችሁ አማኑኤል ዛሬ ጣርቃ ይገባል አሜን ጮካር ግና ጣርቃ ይገባል ያ ነው ኮስተር ብለ አውራለኝ እስቲ ጮፍ ጫን ብለ አውራለኝ እስቲ
አበራ አርጋ አውራልኝ እንዳወራው ይግባለ ስለዚህ ደባል ደባሉ ዛሬ እግዚአብሔር ይመታው አሜን እሄ ሰማይ ሳይፈቅድለት አልቃሽ ወልቆ የገባው ለሃናቱ ይመታ አሜን ምን ነው አሜን በተለ አሜን እኔ ጸልያለሁ በቃ አይሞትላለሁ አይሆንበትላለሁ ስብራት አይሆንላለሁ ሽባነት አይሆንላለሁ አልካ ለመከረም አይሆንላለሁ እንደማንኛውም ሰው ተነስተ ይራመድላለሁ እግዚአብሔር ይሰማኛል እግዚአብሔር ይሰማኛል አለወይ እግዚአብሔር አለወይ ካለ ወደ ፓርካ አመ ፓለ በጌታ አምላኬ አምላክ ነውና አሁን ይሰራ ሳይለወጥ እየለወጠ ሁሉን ያደርጋል ሁሉን ያደርጋል ባዘበራረቅ መስምሩን አያገባም ዘምር ያለው ደስ ይሰራል አጀብ ለእግዚአብሔር ከበ አሜን የልብ ሐዘን በያዕቆብ ይብቃ አሜን እንዳያገኘው ጣልቃ ግባ አሜን ለውጮ ይህ ችግረኛ ተቸግራ ተቸግረሻ አባቴ ዛሬ ጮኸት ሰምቶኝ ነው አሜን ዛሬ የነደደ ህዝብ ነው ያለ አሜን ተካር ጋር አሜን በል አሜን መጽሐፍ ቅዱስ ይህ ችግረኛ እግዚአብሔር ሰማው አብቻ ቆረ ለሚለው ዛሬ ይሆነብህ አሜን ዛሬ ይሆነብሽ አሜን ከምን አዳነው በጌታ በጌታ ነፍስ ከተጸየፈሽበት ህይወት ከተጸየፈበት አምላክ እግዚአብሔር ዛሬ ያድንሃል ይሄ ቀን የመዳን ቀን ነው ይሄ ቀን የመዳንሽ ቀንሽ ነው ተካር ግን አድናለ በለኛ እንዳልከው ይሆነልህ አሜን አሜን ሰይ ወዲያው ይላል አምላክ መልአኩን ላከ አሜን ዋ መያዙ አልቀርም ተያዝ ተይዘሻል በመከራ ተይዘሻል ግራ በሚያጋባው ሁኔታ ተይዘሻል ነፍስ ረፍት ባጣችበት ጉዳይ ዛሬ አምላክ ጣልቃ ይገባል አሜን ሳትያዝ ሳትሆን ተይዘም ቢሆን ይገባል አሜን ሃሌሉያ አንዳንድ ሰዎች ዳር ቆመውና ገብተው ልዩነት የለም አይደል? አሜን። ገብተም ይሆን ዛሬ እግዚአብሔር ያወጣ። አሜን። ሰው ሲታመምና ሳይታመም ልዩነት የለውም? ታመም ቢሆን ዛሬ ትድናለህ። አሜን። እንደ ታሪክ ነው ነገር። አሜን። ጸሎት ተይዟል እኮ ተጸልዮአል ግን ጴጥሮስ ተይዟል። ከመያዝም አልፎ ምን ብሎ ታስሮ መታሰርም አልፎ ተዘግቶበት ቃሉን አንብቡ ጌታ እኔ መንፈስ ቅዱስ ነው ማታ ያብራል ህዝቤን እነዚህ በዛ ልሸኝ ብሎ ነው ጣልቃ ይገባል አሜን አሜን ፈርቷል ደንግጧል ግራ ገብቷል አማኑኤል ጣልቃ ይገባል አሜን ተይዞ ታስሯል ደሙ ያ ብቻ አይደለም አወላል ቆም ይቃል ደብሱን ተውላልኩ እንዳያመልጥ ይሁን እግዚአብሔር ይወቅ አንዳንድ ሰው ሲሰብኩ እሱን ቃል ምን እንደሚጠቀለች በቃ በአምላኩ ታምነው እኔ እንጃ እኔ መከራው እስከብቼ በአምላኩ ታምኜ እንደዛ ተዘልዬ ይላል ግን የፍርሃት ማውለቅ ይሁን የጀግንነት ማውለቅ ይሁን ራሱን ጴጥሮስን ሰማይ ሄደን እንጠይቀዋል አጨብጭብ ለዚህ መከራት በጨበጫ ታደክ ሰማያት ገባ ምን ያንተ አንተ ምድራዊ ነህ ካለው ከበደን ባልጋጀም ሰማያት ገብተ መጣይቆ ወደ ሃሌሉያ ያው ጌታ ምስክሬ ነው ምናግራችሁ በእግዚአብሔር ፊት ነው የቆምኩትና ሄጄ የእምነት አባቶቼን ምጠይቃቸው ነገሮች አሉ ዛሬ ላይ ዝም ብዬ ገማልፈበት
ወዲያው ይላል ቁጥር 11 ላይ አምላኩ መልአኩን ልኮ አሜን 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 ምኑን ልኮ መልአኩን ልኮ እዩ ይበደን ባርጋችሁ ስሙኝ በጌታ ጴጥሮስ ትላንትና ሰኞ ተይዟል ትላንት እሁድ ተይዟል በሉት ዛሬ ሰኞ ሊታረድ ነው የሰማችሁ ነው አዎ በእሁድና በሰኞ መካከል ውድቅ ተለይቷል አለ ከነጋ አይቀርለትም ሰይፉ ተዘጋጅቷል ከነጋ የንጉሱ አዋጅ የንጉሱ ሐሳብ አይቀየርም ለምዷላ ለምዷል ትናንትና ዘርህን በማጎሳ ቆለ ለመደ መንፈሳሪያ ይወካል አሜን የተማራውን እንዳተማራ ያደረገ ምሁሩን ከንቱ ያደረገ ፍሬ የሚያፈራውን ፍሬ አልባ ያደረገ ዛሬ አናቱ ይመታ አሜን ረገም ኩል ይቀጥቃ አሜን አጫውጭብና ለእግዚአብሔር ለምዶ ምን ብሎ ለምዶ እናንተ ዘር ውስጥ ያለ በስኳር በደም ክፍት በምናምን በምናምን መግደል ለምዶ አይደል ዛሬ አናቱ ይመጣ አሜን ከጎና ቻለም ያለ ያለው ሰው አይኑን አይኑን ያላጩ በኔ ሰር ብሉሲ እኔ ባላወቅኩበት ወቅት ሲሰራ የነበረ መንፈስ አሁን ስለተነሳውበት አምላክ ከኔ ጋር ስላለ አምላክን ወሉኛ አጥቃር ስለሚገባ የለመደው ተግባር አይፈጸም እግዚአብሔር በለኛ ይመታዋ አገሪ ምን ሆነልሽ? እኔ ሆነልኝ ነገር ስራ ቦታዬ ክስ ይቀርብብኝ ነበር በጣም እና አጋጣሚ እጻል ያለው እኔም የእግዚአብሔር ሴት መጥቼ እዚህ የእግዚአብሔር ሴት እናገኘዋት ልጄን ይዣት የተከሰስኩበትን ደብዳቤ ነው ይዤ የመጣሁት ራሴን መቆጣጠር ነው ያቃተኝ ሰዓት አለቀስኩኝ በቃ እና ጸልይልኝ እዚህ ነገር ላይ እዚህ ወረቀት ላይ ቃል ጣይ ያልኳት የተከሰሽ ወረቀቱን መጣሽ አይ ደብዳቤውን ነው ቃላውጭበት አልሻት አዎ እና በቃ በጣም ይጎዳ ነበር ነገሩና ካቅሜ በላይ ነበር እና ጌታ ሆይ ምን ታደርጋለህ ስል ሁሉም ሰው ከወጣ በኋላ ነው እየሮጥኩ የመጣው ማለት ነው ራሴን መቆጣጠር ነው ያቃተኝ አስፋልት ራሱ መሻገር ነው ያቃተኝ ትንሽ ልጅ አለችኝ 4 አመት ከ6 ወርና እሷ የምትለውን ቃል ያለች ነበር ልጄ ማለት ነው እና እዚህ ከመምጣታችሁ በፊት ተናገር ነበር ያለችኝ ልጄ ያለችኝ ነበር የመጣችሁና እዚህ መጥቼ እግዚአብሔር ሴት ይሄው እንደዚህ እንደዚህ ሆንኩ ብዬ አለቀስኩኝ ተረጋጊ ይሄ አዋጅ ተገልብጧል አለችኝ ኢየሱስ ይባረክ ኢየሱስ ታላቅ ነው እግዚአብሔር በነገሩ ተገለበጠ አዎ ነገሮቹ ተገለበጠ ነገሩን ለገለበጠላት ጌታ እስኪ እልል ለነበለላት ለጌታ እልል ለነበለላት ኢየሱስ ይባረክ ከዛ በኋላ ሁሉ ሰላም ሆነ እና ሁሉ ሰላም ሆነ እግዚአብሔር ሰው ላይ ፊቱን አያዞርም የሰው ልጅ ግን ወቅትና ሁኔታን አይቶ ከሰው ላይ ፊቱን ያዞራል አምላክ ግን ህዝቦች የምናግራችሁ ነገር እግዚአብሔር መቼም ከሰው ላይ ፊቱን አያዞርም ኢየሱስ ይባረክ ግሳችን ነው የሚፈልገን ኢየሱስ እስከነ ምናምናችንና ጌታ ታላቅ ነው ለኔ እኔ ቤት ገብቷል ጎብኝቶኛል ከበር ለነገስታት ንጉስ ለጌታስ ጌታ ይሁንለት እንልታ ጭብጨባ ጩኸት ፉጨት ያለው ሰው ይሄን ክብር ለጌታ ይስጥ ሃሌሉያ ያድናል ኢየሱስ 7 ወንዶች ናቸው በእኔ የተነሱትና ከዚህም ሲሄድ ጌታ ቀድሞልኛል በነገሮቼ ላይ ማለት ነው እና እኔ ትንሽ ባህሪዬ ከበድላለሁና እግዚአብሔር ጠንካሬ ሰጥቶኛል ለምን ማለፍ አልችልም ነገሮችንና ነገሮችን እንዳልፍ በጥሞና እንዳዳም ትግስት እንዲሰጠኝ ማለቷል በሌላ ማረኛ የአባቶች አምላክ ለሁሉ እግዚአብሔር የመንፈስ ፍሬ ሆነውን ትግስት ያብዛላት አሜን በአሜን በሉኝ በጌታ እሺ እና ተረጋግቼ ነው እኔ መረጋጋት አልችልም አለቅሳለሁ ቶሎ በቃ ለምን እንደዚህ ሆነ ነበር እምላው ነገሮቹ ሁሉ የተባልኩትና ሲናገሩኝ የነበረው በቃ ውስጤ
ጌታ ሆይ በነገሮቼ ጣልቃ ስለገባህልኝ አመሰግናለሁ ላለው በቃ እንደዚህ ዝር ያረጋኛል እነሱ ሲያወሩ ማለት ነው ከዛን ቀስ ይያቁጭላለሁ ምን ሆነሻል ምናምን ብለው ሲጠይቁኝ አሁንም ሳላስበው ያ ነገር እንዴት መቀየሩ ድንቅ ነው መሰለኝና እግዚአብሔር ቤቴን ጎብኝቶልኛል አጀብጭውላት በጌታ سلام نش ሁሉ ደና ነው ነጽ አው በደ በየ አው ለኔ እኔ ለምጠይቅሽ ብቻ ማርስ እንጂ ሁሉ ደና ነው ምን ብለሽ ነው መጣሽ እና ደና ነሽ ጮክ አው ግኛ ቆምሽ ተስፋን ነበረውን ያንን ህይወቴ ዛሬ ጣልቃ ይገባል የሞት ጣርዝ ሰማ ጨለማ ቤቴ በትዝር ከወደ ውስተኛው ልቤ ውስጥ ገብተህ አበራህልኝ የህይወቴን ብርሃን ተስፋውን ሰጠህ አባቴ ወጣት ይፈታ ሰላም ህይወቴን አጥለቀለቀ የደስታ ዘይት ውስጤን አራሰ ስም ብዬ አይደለም በጥዋት ማታ ኢየሱስ የምለው ፍቅር ታሪኬ ህይወት ዘመኔ መልካም አርጎት ነው ዘምብያ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬ ህይወት ዘመኔ መልካም አርጎት ነው ተደስቻለሁ ለህይወት የማይመቸው ነገር ዛሬ ልምታ አንተን ያሸነፈ ነገር ተደስቻለሁ ተደስቻለሁ ለህይወት የማይመች ለእድገት የማይመች ለነገ በረከት የማይመች ማንኛውም ነገር ወልቆ ይውደቅ አሜን ኮትን አውልቅና አስተይስት እንደዚያ ወለቁ አሜን ወደ በፍጥነት አውልቅና አስተይስት ይሄው ወለቁ አሜን አልኩት በኢየሱስ አሜን የትኛውም የተጣበቀ ከእግዚአብሔር ጋር ያለ ያይ አንተ ዘመለ አባትነቱ ፍቅሩ ምረቱ ጌታ አይመር ማረ ሁነት ነው ሁነቱ ትንሽ ሆነ ሸነፍ ያለው እንግዲህ የትንሽ መሸነፍ አለ እንዴ ትንሽ ተሸነፍ ዛሬ ከና ወለኩበት አሜን አምላኬ ተናግሮኛል ከዚህ ወጣት ህይወት ላይ አወለኩኝ አሜን ከዚህ ወጣት ዘመን ላይ አወለኩኝ አሜን ወዋው ይውለቅ በሉሽ ከናንተም ላይ ይውለቅ አሜን ይሄንን በኢየሱስ ክርስቶስ እሳት ላይ ነክሬያለሁ አሜን ከዚህ በኋላ ጸጋ ተለብሳል አንተ ሰባተኛ ክፍል ያቆምከውን ትምህርት ቀጥላለህ የኢንጂነር ምሩቅ ትሆናለህ አሜን ያው ጌታ ምስክር መካኒካል ኢንጂነሪንግ አሜን በፊት ክብር አለ ከክብር ሊያጎል ይወጣው ግን አውለቀዋል አሜን ነገን መታይበት አይን ይሰጥ አሜን ስላንተ እኔ ቀንቻለሁ አሜን ያው ጌታ ምስክር የከበረ ነገር አለ ማለ የገባበ ነገር አለ ሰበር አሜን አይመረምርም እና በርከብ ተሰማ ወረቱ የቸ ስፈሪው ለከቱ ጌታ አው አገኛት ሰጊው ለከቱ ፍቅሩ ጥልቀቱ ጌታ አንቺ ስለሽ ዚያሪ አለኝ ከመውራት አልቆጣ አሜን አማኝ ይቆንሽ አው አባት ነቱ ረፍ አላርሽባት ልታርፊ ደግሞ ይገባሻል ጠምዶ ሊጥላት የተዘረጋውን ወጥመድ አያ
ግርግሮችና ያሉ አባቴ እግዚአብሔር ከዛ መካከለ ለጥሎ በእጅሽ ጥላታ አሜን። ጮካርከ ታመልጣለች በለኝ አመልጣለች። ጨምርና ታመልጣለች በለኝ አመልጣለች። ያው ጌታ ምስክሬ ነው አሜን። አሁን እዚህ ማላውራ በጣም ብዙ ነገር አለ። አሜን። ስጋት የፈጠረብሽ ጉዳይ አሜን። ምጥ እውነት ለመውለድ እኮ እናመጣለን ወልጄ ስለማቅ ከዛ ያለፈ ግን ምጥ አሁንም ያማትሽ ነው። ያባቶች አምላክ እግዚአብሔር እንደዚህ ያለኝ የፈራሹ የሰጋሹ ላያገኛ ዛሬ ምልክት አረገባት አሜን። ጮካርዶ አትበላም በለኛ ጨምርና አትበላም በለሽ እግዚአብሔር እንደዚህ ያለኝ ሰምቻለሁ አሜን። አስበለጣታለሁ አሜን። ጮካርጋቹ ታመልጣለች በሉ አሜን። አቅለሽ ለሽና ቀረሽ ይለዋወጥ ማለት አንዴ ቶንሲ አንዴ ራስ ምታት በቃ ከትምርት እየቀረ ሰፋታ እንደ ነው። ዛሬ አባረዋል አሜን። ከናንተ ቤት ይባረር አሜን። ይሄ ወቅትና ጊዜ እየለየ ቁርጠማት ምናምን ትዘያ ያለ ወቀና ያገኘ መርከም ዛሬ ይሰበር አሜን። ጮካር ግን አሜን በለኛ አሜን። ከቢሮ ራስ ሐኪም ምን በለሽ ነው ሐኪም ቤት ቢይ ተከክለኛ ሐኪም ቤት ነው የመጣችሁ። አጨብጭቡላ ሪፈር ወደ ማይጠፋ ሐኪም ቤት ሰብሮ ወይኔ በጭበጭ ታረቃለህ። ዛሬ ነው ጣልቃ ቢገባልሽ፣ ዛሬ ነው ጣልቃ ቢገባልሽ። አትጠራጠሩ፣ ነፍሳችሁ የተጸየፈችበትን ጉዳይ እግዚአብሔር ይመታዋል። ሰርጎጆቻችሁ አሁን እንደምትሰማኝ ሁልጊዜም እንደምትሰማኝ ያውቃለሁ። ይህ መርገም ከህይወቷ ይሰበር አሜን። ከዚህ ቀን ጀምሮ ማንም ሰው ሳይጎተጉታት አሜን። በኢየሱስ ክርስቶስ ስም ጤናን እንድትከናነብ አሜን። የትኛውን ከትምህርቷ ገበታ ሊያስተጓጉላት የወጣ አውሬ የተገለበጠ ይሁን አሜን። በኢየሱስ ክርስቶስ ስም ፈትቼሻለሁ አሜን። ከዚህ ሰዓት ጀምሮ መላ ሰውነትሽን ፈታው አሜን። ሚኪማን ሚኪባሎሽ ሚኪምባስ ልጅ ወንድ ልጅ የታገር ነው ያለ የታገር ነው ያለ እዚሁ አዲስ አበባ የቸርች ነው ቢል ወይና ቸርች ሄዳ ሁለት ናት ቸርች ሄዳ ይት ነው ትልቁ አይደል ትልቁ ወፈት ነው ቸርች ሄዳ ይት ነው እኮ ነው አዎ ትልቁ አይደል እሱን ከመጥራቴ በፊት በሱ ላይ የተሰራ ስራ ይፍረስ አሜን። በልጅነቱ ጥሩ ነበር። የሆነ መካከለኛ እድሜ ላይ አሁን ወጣት ማን ሽማግሌ አይደለም እየጠራሁት ያለሁት ወጣት ጥሩ ነው መልካም ልጅ ግን አሁን አይሰማም። የአባቶች አምላክ ነው እግዚአብሔር። በአባቱ የዘር ሐረግ ውስጥ ያለ መርገም እሱንና ዘመኑን ላያገኝ እግዚአብሔር ከዚህ ወጣት ላይ መርገምን ዛሬ ሰብሯል። አሜን። ይሄ ወጣት ልጅ አሁን በቅርብ ጊዜ ጌታን ያገኛል። አሜን። መላ ሰውነትሽን ፈታውሽ። አሜን። እፍታልኩሽ ተፈች። አሜን። ዘርጉጆቻችሁ መርገም ካንቺ ላይ ይሰበር። አሜን። ነጻ ውጪ። አሜን። ምን ሆነ ትዳር? ተጣልተናል። ስንት ጊዜሽ ሆነ? አሁን ውጪ ነው ቆይቶ መጥቷል። ግን ከተጣላሽ ስንት ጊዜሽ ነው? ሁለት አመት። አግብቶ? አይ አላገባም።
አንቺ አገባሽ? አላገባሽ እሷ ባሏን ዛሬ ጠራል። አሜን አሜን። ይህ ፈንዲሻው ነች እርሷ ራሱ ደዛ አጨብጭ ለዚያ ቤትሽን ትፈልጊዋለሽ። ብዙ ዋጋ ከፍለሽበት አታልቅሽ። ካልቅሽ አልተነበ ፕሊዝ የማይከፈለውን ዋጋ ነው የከፈለችው። ከተዳሩ ይልቅ የከፈለችው ዋጋ ነው የሚያስለቅሳት። እንዲህ ሆኜ እንዲህ አድርጌ እንዲህ ለሚሆነው አይሆንም። አሜን። እንዲህ ሊሆን ነው ወይ ያልሽው ነገር አይሆንም። አሜን። ጮክ አድርጋችሁ አይሆንም በሉ። እሺ አይሆንም። አሜን። ባልሽ የሰው ወሬ ይሰማል? አዎ በጣም በጣም። ባልሽ ክፉ ሰው አይደለም? አይደለም፣ በጣም ደግ ሰው ይሰማል? አዎ ይሰማል። ስለዚህ ባንቺና በትዳርሽ መካከል ሰው ነው ታልቀኝ? ሰው ነው የገባው። ቤተሰብ? የእሱ ቤተሰቦች ናቸው። አሁን ከአንቺ ትዳር ላይ ቤተሰቦቹን አወጣለሁ። አሜን። በቃ አወጣለሁ። አሜን አሜን። በሬ በጌታ አሜን። እሷ ቤት ባሏን እየፈለገች ቤቷን እየፈለገች ዋጋ የከፈለችበት መስዋዕት መስዋዕት ነው የሆነችው። በፊቱ አይደለም የምነግረህ፣ እግዚአብሔር እያወራኝ ያለው ነው የምነግረህ። አንድም ቀን ክፉ ነገር ተናግሮ ማያውቅ ሰው ታውቂያለሽ? ባልሽ ግን ገቡ አባረራቸዋል። አሜን። አሁን ውጭ ሀገር ነበር፣ ዛሬ መጥቷል ነው አይደል? መጥቷል። አዎ ሰሞኑን ነው ይደወልና መጣና በቃ እንፋታለን ምናምን ሲለኝ ሰበርኩበት። ኦኬ አድርጌ እንትኑን ይዤ መጣሁ። ያው እንግዲህ ያው በእግዚአብሔር ፊት ነው የቆምኩት። እኔና አንቺ እንተዋወቃለን። እንተዋወቅ። ተይ እውነት እንደው የጋብቻ ኬዝ አለብኝ በጣም እግዚአብሔር ሲጸልይልኝ ትዳሬ ፈርሷ ብለሽ አውርተሽኛል። እንተዋወቅ ምን መጥቼ አላውቅም። ሳምንት ለታ ከሰው ጋር በመልክ ያ እንደት ይዛ ይመጣች ይርኩኝ። አሁን ቦታውን ስላየሁኝ ዝም ብዬ መጣሁ። በቃ አሜን። ምንም ካላወራችኝ አባቴ እግዚአብሔር ካወራኝ ይሄ ቤት አይፈርስም። አሜን። የማገለግለው በፊታችሁ ያቆመኝ ጌታ ምስክር፣ ይሄ ቤት አይፈርስም። ጮካር ግን አይፈርስም በለኛ። ካላወቅኩኝ ትዳርሽ ደህና ነው ወይ ብዬ ከጠየቅኩኝ ይህን ማስረጃ ይዛ እንደመጣች ሰማይ ካወቀ ፍቺን እጠላለሁ ብሎ ያወራ ጌታ ከዘመኗ ላይ ፍቺን ይምታ፣ የሚያስለቅሳትን ይምታላ። ዛሬ በዚህ ትዳር ጣልቃ ይግባ። ጮካር ግን ይግባ በለኛ። ተጠጁ አንተ 80 ነው የምትሉት? ነው 80 ነው 40 ነው 80 ነው። ያው በእግዚአብሔር ፊት ቆመን ደግ ተቀዶ ያው ይኖራል። ሰማይ ያልቀደደውን እሺ ምሁራን ቢቀዱ ሁለቱ መገናኘታቸው አይቀርም። ስለዚህ እንደ እግዚአብሔር ሴት ጸልያለሁ። ከፈርኩቾቻችሁን አዋጅ ማዋጅ ከርበት በኢየሱስ ክርስቶስ በሁለቱ መካከል የገባ እባብ ይወጋ። አሁን የባሉ አስተሳሰብ ይቀየር። ምን እንደነካኝ አላውቅም፣ ምሕረት አድርግልኝ ብሎ በእግሩ እንዲወርቅ በኢየሱስም ጸልያለሁ። አሎለችለት ከዚሁ ባልሽ አራት ልጅ ተወልጅ። አሜን። ከዚሁ አሁን ልጅ ይፈልጋለሁ ካለው ባልሽ አሜን አሜን። ልጆች አሜን። አጨብጭብ ላንተም ሁሉ አሜን። ከልጅሽ አባት ጋር ከተፋታችሁ በኋላ የሞተው? የሞተው? አዎ። መልካም ሰው ነው ባልሽ? ጥሩ ሰው። ጥሩ ነው። በህይወት የለም? የለም። በባለቤትሽ የዘር ሀረግ ውስጥ ግን የባዕድ አምልኮ አለ። ሞልቷል።
ጮከርሽ ጮከርሽ አውሪ። አዎ አለ። ምን አለ? የባዳም ልኮ እ የባዳም ልኮ የባዳም ልኮ ማለት ማለት ያው የሚያመልኩት የራሳቸው የሆነ ነገር ከእግዚአብሔር ውጪ ከእግዚአብሔር ውጪ ምን የሚያረጉት የሚያመልኩት በባለ በሟቹ ባለቤትሽ የዘር ሀረግ ውስጥ ያለ መርከም ልጅሽን ላያገኘው። አሜን አሜን። እነዚህ ቁጭ ብለሽ የምታስተውይበት ነገር አለ። እውነት ነው። ከዛ አልቀበልም ትያለሽ። እውነት ነው እውነት ነው። ታይና ልጅሽ ላይ ልጅሽ ላይ አሁን አብሮሽ ያለው ልጅሽ ታይበታለሽ። የምታይበት ነገር የሚያበሳጭ ነገር ሁለቱም ላይ ሴቷም አለች። ጊዜ ስለ ወንዱ ነው ማወራ። እግዚአብሔር አሁን እያወራ ያን ስለ ወንዱ ልጅሽ። ታይበታለሽ፣ ትበሳጭበትና አልቀበለውም ትያለሽ። እውነት ነው እውነት። ልጅሽ እንዲህ እንዲሆን ነፍስሽ የማይቀበለውን ነገር በልጅሽ እንዲንጸባረቅ ያደረገው የአባቱ በዘሩ ውስጥ ያለ የባዕድ አምልኮ ወሰድ መለስ ነው የሚያደርገው ልጅሽ። እውነት ነው። አሁን ደህና ነው ስትይ ተበላሽቶ ታገኘዋለሽ። እውነት ነው። ተበላሸ ስትይ ደህናው ነው። እኔ ኦንና ኦፍ የሚያደርግ ህይወት ነው የማይበት ልጅሽ ላይ። እግዚአብሔር እንደዚህ ያለኝ ከአባቱ የዘር ሀረግ ውስጥ ስሙን ይዘው የሚያሰሩትን ስራ እግዚአብሔር ዛሬ አፍርሸዋለሁ። አሜን። ጉባኤው ፈረሰ በሉሴ፣ ጨምሩና ፈርሷል በሉሴ፣ አብሱና ፈርሷል በሉሴ፣ ፈርሷል። ኢየሱስ በአንድ ወቅት ላይ በጣም ብዙ ሰዎች ተነስተውብሻል። እውነት እውነት። ከመኖርሽ ይልቅ አለመኖርሽን የመረጥሽባቸው እውነት። ብዙ ሞቶችን አልፈሽ ነው እዚህ የደረሽ። እውነት ነው እውነት ነው። እግዚአብሔር አምላክ እንደዚህ ያለኝ ከዚህ በኋላ ያለሽ ዘመንሽ ይካሳ። አሜን አሜን። ጉባኤው እግዚአብሔር ይክስሻል ብሎት በጭበጭ አታርጉ በጌታ ወይ ካጨበጨባችሁ በደንብ አድርጋችሁ። እግዚአብሔር ብቻ ነው የሚክስሽ ብሏል። ሲ እግዚአብሔር ብቻ ነው የሚክስሽ። አሁን ዱባይ በር ተጀምሯል ተጀምሯል። አንቺ የምትኖሪው እንኳን እዚህ ኢትዮጵያ ውስጥ አይደለም። አሜን አሜን አሜን። ስዊድን ሀገር ታገኝሽ? አዎ። ስዊድን ይወደዳል? አሜሪካ ነው ስዊድን ነው የሚወደደው? አሜሪካ። ይሁን እንግዲህ ሁሉ ሰው ደም ውስጥ ያለው ነው። እኔ ምን አገባኝ? እኔ ግን ማየው አሁን ማየውን እኮ ነው ማወሩ። ይህ የመንፈስ አይናችሁ ይከፈት። አሜን። ማየው ግን ስዊድን ማተም ተመቶ አሜን ሲሰጣት ወረቀት አየው። አሜን። እና ምንድን ነው ሲል መኖሪያው እዛ ነው አለ። አሜን። እንዴት? እኔም አላውቅም። አሜን። አሁን በቅርብ ጊዜ አስገራሚ ታምራት ያገኛታል። አሜን። ይሄ በኢየሱስ ስም ሆነ። አሜን። የመንከራተት ህይወት ሊያበቃልሽ። አሜን አሜን። በቃ ጌታው መሮሻል። እውነት ነው። እና ማረፍ አይደል የፈለግሽ? እውነት ነው። አንቺ ለነገሩ የሚያሳርፍሽ ጌታ ነው። ሲድን ስለገባሽ ማለት አይደለም። እውነት ነው። አሁን ዱባይ አትሄጂ አይደለም ያልኩት። ምትኖሪው የት ሀገር ነው? አሜን አሜን። ይህ ሰው ከመያዙ በፊት ምንሽ ነው ላቸው? የእሱ እናት የአባቴ አክስት ናት። እንዴ ከመሆኑ በፊት መሬት አይንካ የሚል ሰው? አዎ፣ በደም ኪዳን የሚሰራ ደሙንና መላ ሰውነቱን አሳስሮ ሽባ አድርጎ ያስቀመጠ ጠቢባኖች የተናገሩት ይሄ የካንሰር በሽታ ዛሬ ከህይወቱ ላይ የተነቀለ ይሆን። ጉባኤው ተባበረኝና አሜን በለ። ስም በሳት ፊት እንደሚቀልጥ እኔ ማቀው ስም ከስሞች ሁሉ በላይ የሆነ ስም የሞተን የሚያስነሳ ስም ሽባን የሚተረትር ስም አንካሳውን የሚያዘልል ስም እውሩን የሚያበራ ስም በዚህ ሰው ላይ እጠራለሁ። ካንሰር ይመታ በኢየሱስ ስም። ካንሰር ይመታ በኢየሱስ ስም። ካንሰር ይመታ። አጥንት ውስጥ ያለ ካንሰር ይመታ።
ደም ውስጥ ያለ ካንሰር ይመታ። ሽባ ያደረገው ይመታ። ፈቃድ ቢሆን ሐሳብ ቢሆን አባቴንና አዝበን ብትቀበለን ስለዚህ ወንድማችን እሱ ባያምንም በዘር ውስጥ ያለ እምነት ቢጎልም እኔና አንተ ያከበርከው የመረጥከው ህዝብ ስለዚህ ወጣት ስለዚህ አባት እንጸልያለን። ይሄ መርገም ከላዩ ላይ ይመታ። አሜን። ዘር ገዳይ መንፈስ ይወጋ። አሜን። ይቀርም እኮ በኢየሱስ በደም ቃል ኪዳን የሚሰራ መንፈስ ያስኩት የሚል መንፈስ እሰራለታለሁ የሚል መንፈስ በእጄ መዳፍ ላይ ነው ብሎ የሚዝት መንፈስ በኢየሱስም ከዘሩ ላይ ይገልበጥ። አሜን። ከህይወቱ ላይ ይገልበጥ። አሜን። ከጤናው ላይ ይገልበጥ። አሜን። እጠራለሁ ጌታ ካንሰር ከዚህ ሰው ህይወት ይመታ። አሜን። የተመታ ይሁን። ስለ ተያዘ ነው የሰው እዚህ ቤት የመጣው። ጥራሹንም ወንድሙን አምጣ ቸርች ሂድ ስንለው ማንም በቃ አልፈለገም፣ ይሰድበናል። ቀደም የነገርኳችሁ ሰው መሬት አይገ የሚሰው ስለ ተያዘ ነው እዚች የመጣው። በቃ ስለ ተያዘ ጥቁር አንበሳ ጨረር ሲከታተል ነበር እና ቶታል አካባቢ ነው አንድ ድርጅት፣ እዛ ነው የሚተኙት። እዛ አገልጋይ ወስደን እንዲጸልይለት እንቅልፍ አጥቻለሁ ለወለጦር ሲለን እዛ ወሰድን። ስንወስድ እኔ ገላቸው ምንም አልፈልግም። በእናንተ ጉትጎታ ነው የመጣ። አዎ እኛ ነበርን በፊቱም ስለምነው የነበረው። እኔ ስለ ልቡ ልጸልይ። አሜን። በጌታ አሜን በሉ። አሜን። እኔ ለምን እንደሆነ ታውቃለህ? ያው በጌታ ፊት ነው የቆምኩት። በያው ጌታ ፊት የተቆለፈ ልብ ታውቃላችሁ? ልብ ላይ ቁልፍ ገብቶበታል ያለ ክርጭም ያለ ልብ። ስለዚህ እኔ አሁን አመኜ ልቡ ይከፈት። አሜን። ጦር መሬት ላይ ሰክቶ ባላ አቁሞ የሚመለክ አምልኮ ነው ያለው እነሱ ሰር ውስጥ። ይሄ ቅን ነው ምናምን የምትሉ ነገር ይሄን ተሸክመው የሚዞሩ ኮተታ ኮተት መርገም አናቱ ይመታ። አሁን በመንፈስ ያለው ጌታ ምስክሬ ነው። ሁለት አይነት ጫማ ሼካው ዜና ሰይ አፍሽ ቀባል። ይሄ ሁለት አይነት ጫማ አስደርጎ የሚያንከራተት መንፈስ ዋጋ ይተነመ ነው ማለት ያያነት ነመ ነው ለማቱ ለማቱ ነመቱ ይነመ ምን አለ እዚህ ቦታ አላምንበትም። እግዚአብሔር እንቀበላለሁ። አጨብጭብ ለእግዚአብሔር ክብር። ሃሌሉያ። ከዚህ በኋላ ያ የባዕድ አምልኮ ከዘሩ ላይ ይመታል። ሰሲ ልቡ እንዲከፈት የእግዚአብሔር ቸርነት እንዲያገኘው እኔ ጸልያለሁ። ይሄ ማታ ለሱ የታምራት ማታ ይሁን። አሁንም በካንሰርና በሱ መካከል እግዚአብሔር ጣልቃ ይግባ። በዚህ በተዘጋ ልብ ላይ እግዚአብሔር ጣልቃ ይግባ። እግዚአብሔር ጣልቃ ይግባ። ይሄ መርገም ከላዩ ላይ ይሰበር። ሰራውለት የሚል የሰር መርገም አለ። ካንሰር የሚያስይዝ ነገር አይደለም። ቀድሞ ራሱ የመጣበት ሰራው እጄ መዳፍ ላይ ነው የገባው። በቁስል ቁስለቱ ይነሳ። በኢየሱስ ቁስል ቁስሉ ይነሳ። በኢየሱስ ስም ካንሰሩ ይነሳ። መላ ሰውነቱ የተፈታ ይሁን በኢየሱስ ክርስቶስ ደም። ይህንን ጸልያለሁ። ጂሰስ ኔም። የታምራት ቤተክርስቲያን